እና በእናትሽ እናማ ሜሲ አለ? አረ ነው አለ መሰለ። ከዛ በዩቲዩብ ያወዳድሮቹ አልታቃለ ከሜሲ ጋር አይቀርም አይቀርም ከዛ ይዘጎት ይላሉ ሰብስክራይበር ጎት ዩቲዩበር አረ ግን 40 ሚሊዮን አልበዛ እ ማሽን ኮንተንት ይለቀቃል አጥስኩ በቢሊዮኖች ስንት ኮንተንት አለ እስቲ ይሄው እሱ ነው እንዴ ጀጅ እናርካት ነው እኛ ስንት አለ 800 800 ገባን አይ 700 ምናምን እንሆናለን እያንተ ብዙ ቪዲዮ ነው ያለው ከስድስት ቀን በፊት ነው የከፈተው በስድስት ቀን ውስጥ ነው ይሁሉ የሰራው ለነገሩ በቲም ነው አባ አንድ ቀን ነው አብዛኞቹ አፕሎድ የተደረጉት ኧረ እባክህ በእውነት አጠራቅሞ ነው የጀመረው ማለት ነው የሚያወጣው እንደዛ ነው ከሰረች እኮ ለዛ ነው ትላል ያርማ ዳርክል ሆነት እህ ያርክለት አሁን ቲክቶክ ላይ ቪን ታያለህ ፕሌይ ሆነ ሲናቆር ለነገሩ አሁን ኳስ እንደ ዮኒ ማኛ ምናምን ሜሲ ዱቄ ሰላም ላይቭ ከፍቶ ቢጀምር ይስፋየ እናላችሁ በፖርቱጋልኛ ምንድን ነው የምትሰማው? እሺ ሲንግል ባበባካት አስድም ደግሞ ካገሩት ለከረ ሰደ ካጋንተ አንቺ ራሲ ሰይጣን ሪፕረዘንት ያደረገሽ የጫ ቆንስላለሽ እሺ አረ ተረጋጋ ቆንጆ መስለሽ ወለ እንደምስ እሺ ኤክስሬ መሰለ ጸጉርሽን ይዘሽ አይንሽን ስታበጭ የተገለበጠ ጥዚዛ ነው የምትመስል አትሳደብ ምን ነው አሰውኝ በሰደኝ ማጠላ ወዳለው ጸልይልሃል ታዲያ ባለተዳር መሆኔን እያወቅሽ በመስለኝ ነው ከኔ ጋር እንድታወሪ ሁለት አይደለም ሌላ ዝግ ሆነ ግን መሰደብ አለባት የምር ባለተዳር እንደሆነ እያወቀች ገና ምን አለችው ምን አለችው አይ ሲያላት እኮ ደግሞ ባለተዳር እንደሆንኩ እያወቅሽ ለምን አዋራሽ ግን የፈለገ ቢሆን ይገባታል ጢዝ ይዛ ጢዝ ይዛ ተገለበጠ ጢዝ ይዛ ምንድን ነው የተገለበጠ ጢዝ ይዛ እሷ ምን መስለው ነው የተገለበጠ እንዴ ለጭቅላት እንደዚህ አይ አይን ወደ ላይ ሲያደርግ ጢዝ ይዛ እንዲሁ የሚያስጠላ ቦታውን ስቶ ደግሞ አስ በሰላም ወጥተን እንኳን እንደነዚህ እርጉዝ ሸራሪት የመሰሉ ሴቶች ይቅርና ፈረንጆች የሚመኙ ሰው ነው ደጋደረኩ እዚህ ያዝ ታባዲ ሁለተኛ እንዳትይ ምን ተሰለች እቺ ባካት አይገል ያው ነው ማለት እንትባው ትምርታይ ነው ከሆነ ሳባላ ተመጫቸው ባክ ትሬንዲ ሲሆን አዎ ዝም ብለው ቀጠሉበት ነው እንጂ ለትምርታይ መስለኝ በሰንቱ አቤት ሹት ከለክሽን እንደ ንጉስ ነው መታየው አይደል? አዎ ንግስና ደስ ይላል ስለዚህ ገልቶ በቃ አንተ እንደ ልብ ይሆንከ እንደ ልብ የፈነጨ መታዘከረከውን ቤት እንደ ድሮሜስ አቤት ጋሽ ይያልኩኝ እንዳስተካክልልን እንደለቀቅብልን ነው የምትፈልገው? አይ ከጋሽ ይልክ ደው ወንድም አለም ጋሽ አንተ ትቀልዳለህ አይደል? ፀሐይ ሳትመጣኔ ምግብ ሰርቼ ማቅረቤ ሳይንስ አንተ ያዝረከረከውን ቤት ማስተካከል አለብኝ? ነው ወይስ ያንቺ ስራ ያደክም ማይክሮፎን ፊት ቆሞ መለፍለፍ ነው የሚያደክመው ለማለት ነው አዝረከርከም ተጠብቀኝ አይደለም አረ ያንቺ ስራ በጣም አድካሚ ነው ቤትንም የሚያክል ነገር መሳል እኮ ስናሰል እኮ ከባድ ነው በጣም ነው መረዳሽ አርክቴክት ስናሰል ቤትን ወደ ሌላ ይሄን አላየሁም አላየሁም ተጥቀለለ አረ ግን አክቲንጎ ማን ነው በዚህ ብርጭቆ ይጠጣ አንተ ነህ ይሁን ምን ሆነሻል አሞሻል እንዴ እኔ አሞኝ እንጂ አንተ ምን ስላደረክ አይደለም አይደል እኔ አቅሌን ስቼ ነው እንጂ አንተ እየተንቦጣለክ አይደለም አይደል ተንቦጣለክ ይሁን የከሳቴ ብራንን ዲክሽነሪ ማንበብ ጀመርሽ እንዴ ተንቦጣለክ አው
አሁን እየተጠየቀው መልስ በዚህ ብርጭ ቆጣጣታል አልጠጣ ምንድን ነው ተጠጣበት ሻይ ነው ሻይ ሸታን እንዴ ለማምለጥ ቆ ደውል ሌላው ደህናንት ይወሰሱ እንደጠጣበት ከቃ ምንድን ነው ተጠጣበት ሻይ ነው ሻይ ሸታን ሰው ይገርሽ አው ቡከራ በቃ ትኑን ወደ ሌላ ቦታ አንዳ አልጠጣም ያ ቅድም ነው ቤት ስመጣ ማንም የለም ትንሽ አመመኝና ቀን ማማ አይፈልግም ያንተ ብርጭቆ ነው አይደለም ይሩቲያ ብርጭቆ እንዴት እኔ ብቻ ሊሆን ይችላል ይሁላችንም የጋራችንም ነው እኮ አንቺ ያንቺን ማስተዋጽኦ ማስተንደስ የለብን አንቺ ብርጭቆ እንዳቀመሽ ለዚህ ቤት ናይስ ነቆ የራስሽን አስተዋጽኦ ያደረግሽ አለሽ ሰው ነሽ እንዳቀመሽ ስለዚህ እኔ ስራ ገንዘብ አያመጣም ያንቺ ስራ ሆቢ ነው እንጂ ስራ አይደለም ይያክ ነው ዝም ብዬ ለስሜቴ ለመንፈሴ እንጂ ለስራ ምን ሆነቻችን እንጂ እዩ ታይ ሆቢሽ ግን ምንድነው አሁን ጥያቄ አፋል ጠጥተሃል ወይ አው ጠጥቻለሁ ግን ምንድነው ጥፋቱ ታይዋለ በጠረጴዛው አሁን ይሄንን ለማስለቀቅ መፈቅፈቅ አለብኝ አይ ሳይንስ አልፍ ሳይፈቀፈቀኝ ቀስ ብዬ ነካ ነካ አድርጌ አስለቅቀዋለሁ በቃ የኔ ልፋት ልፋት አይደለም ማለት ነው ግን እንዲህ ብትባልስ ምንድን ነው መልስ ሰው እኮ መጠጥ ቢጀምር ወዶ አይደለም እንጃው ለሻ አታመሰግን ቀስ ይበለ ጠጣራት አዎ ያረኬ አዎ ያረኬ ጂኑ ነው እናቴ ቤት ካጸዳች በኋላ እንድገባ የምትነ ይላል ነው ይላል ለምን ስለተሳለ ማስተካከለ እናታለ የምን ያምባ የአይላንድ ተመኩ ምን ገርም እኮ መርሴዲስ ነች እንትን ቢኤምዳብሊ መርሴዲስ እቺ ወራት ወከርም መኪና ነች እንዲ ኢፌክት አይደለማ አላሪዱ አንተ የምር የሚፈላ መኪና ፈልጋው ነው ምንድን ነው እኔ እንጃ ማስተወቂያ ነው አይላንድ ጂቦሽ አይላንድ የይወስንቅ ቆይ ምን እንዳልከባኝም እኔ እንጃ ይሁን ላመሽ ጂብስ ይመጣ አሰጣችሁ ደበቀችሁ ኦኬ እንደዛ ነው ደብቃ ነበር ከአይታድ እንትን እንዳይልባችሁ ለጅቡ ኦኬ ከዛ ጅብ ሲመጣ ለሱ ሰጣው እሷ አቀዝቅዞበት ከዛ እሷ አቀዝቅዞበት ወደ ጅቦቹ ሄደ እንጀምሮ መጥቶ ቆይታል እሺ ጻድዱ ሳቅ ሳቅ ምን ያደሳቅ ሰምተታቃል ሚጨቅ ሳቅ ሰምተታቃል ሪል ላይፍ ሪል ላይፍ አላውቅም ሚያስቅ ሳቅ ያለው እሱ ሳቅ ደስ ይለኛል ግን የዚች ደግሞ አይ የሱ እኮ ሚያስቅ ነው የሱ አወቃ እንትኑ ጮክ ይላል አግሊ ይባል አዎ Oh, I put my hand out like a dumbass.
ኢትዮጵያውያኖች ለምን ነው ሰላም ስንባባል ማንደማመጣው? ሰላም አቀባብለ ነው መጣው ለተም ያውል እና ሁለቱም ለመሄድ ነው። አዎ መቆየት አፈልግ። እኔ ደግሞ ያውል ሚጨንቀኝ ምን ጋር እንደሆነ ታውቃለህ? የቱ ጋር ነው ያልከው ሰላምታው? ገባ ስሙስ ነው ደስ ይለኛል። የሆነ እኔ እንትን ይያል በጊዜ ካቋረጥ ካንተ ኬር ያላረክ ነው ይመስሉ። እኔ ስለ ቤተሰቡ እየጠየቅኩ ይሄደ ሰው አለ መጠይቅ ጀመረ ሚቆይ ይመስሉኝ። ዞሮ ይደ ቢኒ ሰላም ነው ይባላል። ኦኬ ቀጥል። መግባባት አለብህ የቱ ጋር እንደሚያልቅ ሰላምቶ። አንቺ ደግሞ ዲፕ ፎን ሽዋን እንዴት ነው ሚስቱ ተሻላልታ? መግባባት አለብህ። እሺ ቶማስ አይተነዋል። 42 ቁጥር እናስገቢ ነርስ እየተራመድክ ሊመጣው በቃረዛ ብዙ ነገሮች ተበላሽተዋል። ምን ስጠር ምንድን ነው የምበላው? ምንድን ነው ውስጥ ያለው? ተቅማጥ አለብህ ደግሞ እሱ ወረቀት ላይ አይናገርም። እዚህ አስወጪልኝ። ቶሚኮ በሳት ቀልድ አዲስ እኮ ነው ስቶቭ። ኦኬ ትቀልዳለህ እንዴ? ባይ ዘ ወይ እኔ ፖስት ያላረኩት ከፍሪጅ ጋር አለኝ ከአዲሱ ፍሪጃችን ጋር ማለት ነው። የሚገራሩ ፖዞች እንደውም አሪፍ የሆነች አዲስ ቲሸርት አለች በሷ ትደግመኛለህ። ምለቀው በቅርብ ኢንስታግራም ላይ ጠብቁኝ። እንዲህ ነው ሴሌብሬት እያንዳንዱን ነገር አብረ ያመጣ እያንዳንዱ ጣፍጥ ነገር ያጣጠም። ኤግዛክት ልክ ነው። እኔ መቼም ማን ነው አባት እኮ ነኝ። አንተ አስፋልት ላይ ታዝለዋለህ አይደለም? ዋለ አንተ ትኬት ስንት እንደሆነ ታውቃለህ? ባህር ያለበት ሀገር ለመሄድ እኛ ጋር ባህሩ ቃኘውን ለራሱ እንዴት ትልቅ ነገር ባህሩ ቃኘውን ራሱ። እሺ አፉ በሉ ለዚህ ቀልድ አሞር ካፌ ፊጋ አዲስ አበባ እንዴ ባይስ ነው እመብራቱ አጠገብ ይገኛል። እየሄዳችሁ መመገብ ትችላላችሁ። እንደዚህ አይኮኒክ ነው። እግዚአብሔር ነው ካፌ ትችላላችሁ ማለት ነው። አምጥተው ሚጋዚ ነው ወይስ ድምጽ አስልከውት? አስልከው ጣፋጭ አሞር ካፌ ጣፋጭ ጣፋጭ አሞር። አረ ባይስ ግን በረገደለት ይማቸው ናት ቶንዶሲ የኤሌክትሪክ የሚያመነጨው አይ ልጅ ነው እና የነቆ ሰውየው ተገዶ ታቃላ ና አንተኛው ምን አንተ ፍርዱ ይሄ ነው የሆነ ነገር አድርጎ አዎ
ኪክቦክስ ታጀምራለኝ አገር የዚህ ነው እንዴ? እንዴ ነው? ነው አይደለም አንተ? አረ ብሮ እንዴ ምንድነው የተፈጠረው እዚህ ጋር? የለክሶን ትምሎ እንዳትል። እሺ በመዳን ያለም እኔ ይቅር ይበለኝ ነፍስ ይማር። ግን ሸክላ ጥብስ እሺ ሸክላ አልኩኝ የምጣር ጥብስ። ብዙ ሰው እኮ ለቅሶ ላይ የሚያሳዝነው ፍሬሽ አለመሆኑ የሚያስለቅሰው። እያየ ካልተጠበሰ ብዙ ሰው አይ አልበዛም ጭስ። አረ ያማል አይ ያምን በስቷል። እንደ ሶሳይቲን እያወጥኩ ነው ግን በጣም በስቷል። እንደ ሰው ተስናንቶ ነው እኮ የሚሄዱ ያው ጨዋታቸውን። አዋ አንተ እንትኑ ራሱ መስኮት አለው እንኳን ራሱ ዲዛይን ያለው ማለት መስኮት አት ይሄን ነው እንዴ ነው ከሞት ካይቀር አረ ግን ልዩነት አለ ይሁንስ አንተ ክትፎ ራሱ በየአይነቱ እንደናት አንኔ ይፈሪ ሰርግ እኮ ከዚህ አንተ ሰው ያንተ ያማ አለ ከዚህ ወዲያ ያለው ካለኝ እኔ በዚህ ግማሽ ያለው በጣም ደግሻለሁ ማለት ቦታው ሲያምር አባቷን እንዴ ይሄ ስለ ልጅቷ የሚያቀው ነገር አለ ያው ገደለ ብሮ ወይኔ ደበረ። አንተ ግን ቦታው ሲያምር በጣም እንዴ መጣ በፕሮፖዛል ታባክናል። አንተ እኮ ፍቅር አይገባም። ኦ እንትን ነው ቲያትር ነው ገባ መጀመሪያ ልቧን ተሰብሯል ለዛው ሞመንት ላይ ከልብ ሰብራት ባንዴ ወደ ልብ ሰቀላት። ሚዘል እኮ ሰው አለ በመሃል ምን በመሃል እኮ ወደ ወንዝ ሚዘል ሰው አለ ብዙ ይማሳ ፎቅ ላይ ወደ ፕሮፖዝ ማድረግ ብለ እኔ ወነት ፕሮፖዝ ማድረግ እዚህ በዚህ ቦታ ቃል ገባልሻል ወንጭ መሰለ እንዴ አቂጣ ነው ካላረ አንተ አቂጣሽ ነው እሱ ነው ግን አንተ ትችላለህ ነው በል እዚ ያመስሉን የት ነው እኔ እንጃ ብቻ ነጭ ናቸው። አረ በእናትህ አሁን አንተ እኮ ፓስፖርት አለኝ ጭስ የኢትዮጵያ ፓስፖርት ይዘሽ ስንት አራት ሀገር መሄድ ይቻላል። በጣም ድራማ በዝረላሽ ሳይዘሉ እየዘለሉ ነው የሚመስሉ ፊታቸው። አረ ይመጣቱ አረጉ ናይስ በመቶ ሁለት አመታቸው በሉ አንተ ግን ጀግና ናችሁ ወራስ ኮንሽስ ከሆነ ጀግና ናችሁ። ጀለስ ቀሎታል ለሌለ ጥርሳቸውን አውልቀውት ነው የሄዱት። አዋ ያማት ወዲድ ፕሮሲ ማዘር ደስ አይሉ ደስ ብሏቸዋል። የማን ቤተሰብ ናቸው? ንዴት እንደ እንደው ምገልጾ አዎ ያ ያው ለደስታ
አሪ አለ ካላት ያርሶነት ነው ካልወጣለ ደግሞ ጥሩ አይደል? አዎ አሁን እንትን ምንድነው ይሄ ኳስቲ ስትና ስትና አድድ ምትላቸው ነገሮች ምንድነው? ግን የሁሉ ማሰብ የለበትም። በንዴት ሰዓት ዋው አንተ ደም ግፊት ነው የሚሆንብ ግን ተጠራው። አዎ ዲክሽነሪ አይወጣልህም ማቸስ። አዎ ታቅሽም እንዴ ምናምን ዝጊ ምናምን ምንድነው ሸቲት ነው እንጂ ሸቲት። እሺ ሌላ ስቃይ እና ሸበርጥ ትፈላሽ እንዲህ ነገሩ። ይህኔ ላውቀ መግባሉ ይህኔ ቆይ አንዴ ብለ ቀደም ብለ እንዳረሰው ጽፈ ቁም ሳጥኑ ሳ በሰላሙ ጊዜ ትለማመደ ዩ ዩ ዶንት አይ ኖ ዩ እሺ ዜሮ ቁጥር ዜሮ ቁጥር ስምንት ቁጥርን ምንድን ነው ያለች? ምን አለች? ቀበቶሽ ያምራል ቀበቶሽ ያምራል ብላ ረፍ እናንተ ግዴታ ፈስካል ተባላት ስቁ አሁን ቀደም ባቄላ ወጥቶ ቀይ መስመር ነው የሚታየው። ይመሻል ይመሻል። ወዳት እናንተ ግዴታ ፈስካል ተባላችሁ። ቅድም ባቄላ እድው ስትላለ ታዲያ በስሙ ማጠራ ቶ ስሙ አጣላል። እናንተ ምናለ የት ነው ለዛ ያለው ቀልድ ብትቀልዱ ምን ጉድ ናችሁ? ምን መሰለሽ ሩቴ፣ በባህሪው ፈስ ቀልድ ያጣፍጣል። ለምሳሌ አንቺ ያልሽው ይሄ ዜሮ ቁጥር ስምንት ቁጥር ምንድነው ቀበቶሽ ያምራል አለቻት። እንደዚህ ከሚሆን ወገብሽን ያሰርሽው ፈስሽ እንዳያመልጥሽ ነው እንዴ ብትላት የወንዶች ቀልድ እንዲህ ነው። ፌሷል የመጨረሻ ሳቅ አራለው ይችላል ኤብር ይችላል በጣም ሪል ሳቅ አረጉ። የማን ድምፅ ነው? ታለት እንዴ?
Painting Ethan Real. Artist Jochen is the master of the trompe l'oeil effect. Modern art ማለት ይሄ ኢፌክቱን ነው ሳይ አይደለ? ያኛው አይደለም። ይሄ እንዲሚሉት ምናም ነገር አይደለም። እየጠንፋ እንትን ይያሉ ቀለም እየደፉ ምናም እኮ ይፈራ። ምንድን ነው የመጣው ግን? ሳይልኩ ፔንቲንግ ነው። ፔንት አርጎ ነው ይሄን ኢፌክት ያመጣው? አንተ ይችላል። እግዚአብሔር ጉብዝና አይደለ? ይችላል። እንዲህ መስታወት ላይ ተስፋ። ሞደርን አርት ማለት በቃ ዴፊኒሽን ዋው ነው። አም ኮንቻላ ልብ የለማምጣት እኔ ብቻ መችል ይመስለኝ ነበር የዛን ነገሮች። እኔ ራሱ በጣም ሶስት ሰውንም ይችላል ነገር ነው አለ ከኔ ውጭ። I love the smiley face. Wow. But I don't know me. Mesho. Kazeo kajer weuno so komo. Sun rasu mamtat. This largest scale piece with Central Park as its background is really striking. Yeah, gidgidda klay rasu. Betam no me amro. Creativity unat andenya beke. Wole yedubote yekandale. Anta gabable no wes gembar betabu. 700 metro kimtabish manat. 700 metro kimtabu manat. Adis kand fetaw. Beka atkalbibna akhlam adis kand fetaw bilin beka. Yi sarchitunal. ኮመንቱን ባነቦ ከዛ ምን ብሎ ጽፎ ይሆን? ቶይ ክሬቲቭ ቆጫል ይጻጻታል። ይሄን ቪዲዮ ለምን ሰራውት ነው የሚለው? ላይክ ሼር ኮመንት ሰብስክራይብ ማረግ እንዳረሱ ሙዋ